بسم الله وولد ومنفس قدس آدم لكمي انكون نهاسي سبات كلمي كبرو عمتاوي يكدسان بالاتنا يمبيتاچن يزين ستبال بسلام ادرساتو ادرسن نهاسي سبات كلمي كبرو عمتاوي يكدسان بالام مكاكل لاباسوش ليقانا باباسات 26ኛው የሆነ የእስክንድርያው ሊቀጳጳስ አባቲ ሞቴዎስ እንዲሁም እግዚአብሔርን የሚወዱ ኢትዮጵያዊ ንጉስ አጼናው ድረፍታቸው ነው። እንዲሁም እግዚአብሔር መልአኩ ቅዱስ ሚካኤልን ወደ ቅዱስ ያቄ በራከው በዛሬው ዕለት ነው። በመላ ለምትከታተሉን እግዚአብሔር ልጆች እኛስ ለንብነት ያገኛ እንጂ ሊሎችም ስለሚኖሩ እናንተ ስንክሳርና ሊሎች መጻፍታ አንብቡ። ጠይቁ ሰንበት ትምህርት ቤትን ከፍታችሁ ተማሩ። እግዚአብሔር አምላካችን ከቅዱሳን ኑራሪት በረከት ያሳትፈን አሜን። ወደ እግዚአብሔር ልጆች ቅዱሳንን በእናከብራቸው ለነርሱ ይጨመርላቸው በእናከብራቸው ደግሞ ከነርሱ የሚቀነስባቸው ነገር ኖር የለም። በእናከብራቸው የምንባረከው የምንቀደሰው የምንከበረው እኛው ነን። ስለዚህ እግዚአብሔር አምላካችን ያከበራቸው ወዳጆቹን እኛም በትቻለን አቅም ማክበር አለብን። የቅዱሳኑን በረከት ለማግኘትና ከቃል ኪዳናቸው ለመካፈል ደግሞ በቻላችሁ ታቀም በቅዱሳኑ ስም ለችግረኞች ካላችሁ ነገር ሁሉ አካፍሉ። በመላ ለምትከታተሉን እግዚአብሔር ልጆች እኛስ ለነብነት ያገኛ እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሊሎች መጣፍታ አንብቡ። ጠይቁ ሰንበት ትምህርት ቤትም ከፍታችሁ ተማሩ። እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን። ሰላም ጤና ይስጥልን። በመላ ለምትገኙ እግዚአብሔር ልጆች እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን ዳላችሁ ተስፋ እናደርጋለን። አሜን። የሉል እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። አሜን። የበማበረከት ሰን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘ የኛ የጻናት መራግብር ነው። በዚህ መራግብራችን ከቅዱስ ቤተክርስቲያን የተማርነው አባቶቻችን እና መምህራንን በመጠየቅ የተርዳነውን ወላጆችና ተላላቆች የነገሩንን ቅዱሳን መጻፍ ስናነበገኛናቸውን እኛ ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች አሳተናል። እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ሁሉንም በቅደም ተከተል ወደ እናንተ ምናደርስ ይሆናል። ዝግጅቶቹን በማስተዋወቅ እስከ መራግብሩ ጻሜ ድረስ አብረናችሁ መንቆየው እኛም ከብርሻና እኔ ራን ክብርሻ በጋራ በመሆን ነው። እስከ መራግብሩ ፍጻሜ ድረስ በጥሞና ተከታተሉን ዘንድ መንፈሳዊ ግብዣችን ነው። በመላ ለምትከታተሉን እግዚአብሔር ልጆች ዛሬ መራግብራችን የምንጀምረው በግጥም ነው። የግጥሙ መተናከክ ተከተሎ ባለፉ መዝሙር መስጠናት የጀመረው ወንድማችን ያብጸጋ ዛሬ መዝሙር ያስጠናናል። ተዘጋጁ። ሁልጊዜም እንደምንላችሁ መዝሙር ጸሎት ነው፣ መዝሙር ምስጋና ነው፣ መዝሙር ትምህርት ነው። ስለዚህ በጥሞና ተከታተሉ። አሁን ለዝግጅቱ ሰላም ውድ እግዚአብሔር ልጆች እንኳን አደረሳችሁ። ደህና ናችሁ? ስሜ ቴድሮስ ደኛችሁ ይባላል። የክርስትና ስሜ ገብረ ማርያም። አሁን ማቀርብላችሁ ግጥም ነው። የግጥሙ ርዕስ የኛ እናት ይሰኛል። ንጽሕተ ንጹሐን ቅድስተ ቅዱሳን የድኅነት ምክንያት እናቱ የአምላካችን ከፈጣሪ በታች ከፍጡራን በላይ እንዳንቺ አይገኝም ከንቱ ባለም ላይ የተመረጠ ዘር ጽንጨቷ በብስራት ስጦታችን ማርያም ያገኘንሽ በእምነት የፈጣሪ እናቱ እሱ የፈጠራት አምላክን የወለደች የኛ እናት ድንግላት። ስላዳመጣችሁ አመሰግናለሁ። መልካም በዓል። ውድ እግዚአብሔር ልጆች እንደምን ሰነበታችሁ? በባለፈው ያጠናነው መዝሙር ምን ነበር? ጎበዞች ማርያም ፊደል ነበር። ለዛሬ ደግሞ አዲስ መዝሙር ይዤላችሁ መጥቻለሁ። እሱም እግዚአብሔር ይመስገን ነው። ብዙዎቻችሁ የምታውቁት ይመስለኛል።
እኔ አንዴ ልላችሁና የምታቁት አብራችሁን ትላላችሁ የማታቁት ደግሞ በኋላ ግጥሙን ከጻፈን በኋላ አንድ ላይ የምንዘምር ይሆናል ማለት ነው እንዘምር እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን እሺ ጎበዝ ልጆች አብራችሁኝ ለዘመራችሁ ዘማሬ መላእክትን ያሰማልን አሁን ግጥሙን ጽፈን እንመለስ እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን እሺ ጎበዝ ልጆች አብራችሁኝ ለዘመራችሁ ዘማሬ መላእክትን ያሰማልን አሁን ግጥሙን ጽፈን እንመለስ እሺ ጽፈን ተመልሰናል ባለፈው እንደነገርኳችሁ ቶሎ ቶሎ መጻፍ ላለረሳችሁ ወንድሞቻችሁ ወይም ቤተሰቦቻችሁ እንዲጽፍላችሁ አርጉ አሁን ደግሞ መዝሙሩን እየተቀባበልን እንለዋለን እሺ እንበል እግዚአብሔር ይመስገን እግዚአብሔር ይመስገን ጎበዝ ልጆች አሁን ደግሞ ወደ ቀጣዩ ክፍል እንሄድና እሱንም እንላለን ማለት ነው ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን እሺ ልጆች አሁን ያስባልኳችሁን ድጋሚ አንድ ላይ ያሸበሸብን ያጨበጨብን እንለዋለን እሺ እንጀምር እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን አብራችሁ ለዘመራችሁ ዘማሬ መላእክትን ያሰማልን ለዛሬ አመጣውላችሁ መዝሙር ይሄንን ይመስላል ከዚህ መዝሙር የምንረዳው እኛ ከእግዚአብሔር ረዳታ ውጪ በራሳችን ምንም ነገር ማድረግ እንደማንችል ታውቃላችሁ ልጆች ጎበዞች ልክናችሁ ልጆች በእኛ በራሳችን ምንም ማድረግ የምንችለው ነገር የለም ግን እግዚአብሔርን አምነን በርሱ ኃይል ግን ለሰው የተፈቀደውን ነገር ሁሉ ማድረግ እንችላለን ስለዚህ ልጆች ሁልጊዜ እግዚአብሔር ማመስገን አለብን ማለት ነው ስላደረገልን ስላላደረገልን ለወደፊቱም ስለሚያደርግልን ነገር የትም መቼም በምንም አይነት ሁኔታ ብንሆን እግዚአብሔር ማመስገን አለብን እሺ ልጆች ጎበዞች ለዛሬ ይሄንን ይመስላል ሌላ መዝሙር ይዤላችሁ እስከመጣ ድረስ እስከ ሳምንት መልካም ሳምንት እሽ ከዝግጅቶቹ ተመልሳል ግጥሙን ለቀረበልን እግዚአብሔር አምላክ ቃልዎትን ያሰማልን አሜን መዝሙሩን ለስጠናል ለወንድማችን ያብጸጋ እግዚአብሔር አምላክ ቃልዎትን ያሰማልን